ሰላም ሰላም፣ የናኑ ዩቱብ ተከታታዮች እንዴት ናችሁ? እንደምንድን ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተ ጋም ሁሉ ሰላም እንደሚሆን ተስፋ አድርጋለሁ። የዛሬው እንግዲህ ለዚህ ቻናል አዲስ የሆናችሁ ሰብስክራይብ እያደርጋችሁ ቤተሰብ መሆን ትችላላችሁ። ዛሬ እንግዲህ በዛሬ የሚጀምረው እንኳን ደስ አላችሁ በሚለው ነው። ቤቢ እና ዳጊ እንዲሁም ውዷ ቲክቶከሯ ራሷን በቅጽል ውሽዬ ፋሲካዬ የምትለው እንኳን ደስ አለሽ እላለሁ። በመቀጠል በመጀመሪያ እነ ዳጊ እና ቤቢ ዛሬ በሰይፉ ሾ ላይ ፓስተር ቸሪ መጥቶ ያው እንዳስታረቋቸው ያው ሙሉ በሙሉ ባይጨር ውስጥም መንገድ ጀምሮ ፍጻሜው ያማረ እንደሆነ ጫፍጫፉ ነግረውናል። በዚህ አጋጣሚ ብዙዎቻችሁ ደስ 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 ነው ያላችሁ፣ እኔም ጭምር በጣም ነው ደስ ያለኝ። ባልና ሚስት ላይ ማንም የሚወድ ሰው የለም፣ ሴጣን ብቻ ካልሆነ በስተቀር። ስለዚህ ከነዚህ ቤተሰቦች ውስጥ የተማርኩት ምንድን ነው፣ በጣም ታዋቂም ስለሆኑ ብዙ ሰው እንዲታረቅ። እኔ በጣም ብዙ ጊዜም እዚህ ሚዲያ ላይም በቲክቶክም ሲወጣ ባልና ሚስት ሆኖ ሰው ሲኖር ወይ ወጣትም ካፕሎች ስታዩ፣ እንደዚሁም ሌሎችም ሰው ሚዲያ ላይ ካፕል ሆኖ ሲያዩ በጣም ደስ እንደሚለው እኔ ከራሴ የታዘብኩት ነገርም አለ እና ብዙዎቻችሁ ባልና ሚስት ሆኖ አብሮ ሰው ሲኖር በጣም ደስ ነው የሚላችሁ። ይህ ነገር ካለ ለምንድን ነው መለያየቱ እንደዚህ የበዛው? ይሄ የጥያቄ ነው፣ መልሱልኝ ለእናንተ። እና ሌላ እኔ ሁላችሁም እኔ ደስተኛ ነኝ በመታረቃቸው። እነዚህ ሰዎች ግን ለሰው ታይታ ለሰው ደስ እንዲላቸው ተጣሉ እንዳይባሉ ተብሎ ከሆነ የሚታረቁት መቼም ሚዲያ ላይ ወጥተው የወጣው በአንድ ቀን ጥል አይደለም። ሲጣሉ ሲጣሉ ሲገነፍል ነው ሚዲያ ላይ የሚወጣው ወሬው አይደለ? ብዙዎቻችን እኮ እንጣላለን። ትዳር ሲገነፍል ግን በቃኝ በቃኝ ብለን አልፈልግም አልፈልግሽም ብለን እንሄዳለን። ያ ነው ለሰው ብላችሁ የምትታረቁ ከሆነ ተመልሶ ያው ነው። ለሰው ብላችሁ ግን እንዳትታረቁ፣ ውስጣችሁ ንጹሕ ሆኖ ካልሆነ እየተቃጠልሽ እየተቃጠልክ ከእሷ ጋር ኖር የሚባል የለም። ለሰው ብሎ መታረቅ ለልጆች ተብሎ ብዙዎቻችሁ ለልጆች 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 ስለልጆች እያልን ነው ጨጓራችንን ፊታችን ይላጥ ነው። ልጆች ማደግ ካለባቸው ከእናት ጋር ታድጋለች፣ መቁረጥ ያለብን ያድጋል። እና ለልጆች ሲባል ሴት ልጅ እየተመታች ወይ ደግሞ አቢዩዝ እየተደረገች ትኖር ነው? ዶክተር ፓስተር ቸሬም ካስተማርከው ትምህርቶችን በጣም ደስ ያለኝ ከበዛ እግሩ ይቆረጥና አንዱ ጤነኛ ሰው ይኖራል ብለሃል። ትክክል። ስለዚህ ግዴታ የተጣላ ሰው ሁሉ ታርቆ ይኖር ማለት አይደለም። ለሰው ብላችሁ እንዳይሆን የታረቃችሁት እና ይሄ እዚህ ጋር ጥያቄ ምልክት አድርጌያለሁ። ለምን አንዳንድ ጊዜ ለሰው ለማስቀናት ምናምን ብለን እንታረቅና በኋላ ሌላ ችግር ከምናመጣ ከልቡ ከልባችሁ እንግዲህ ሚዲያ ላይ ብዙ ቪዲዮችሁ ተለቋል፣ ሰምተናል። ከእንደገና ደግሞ እንደዚህም ሾ ላይ ቀርቧችኋል። አስባችሁበት ከልብ የሆነ መታረቅ እንዲሆን እመኝላችኋለሁ። ቀልድ አይደለም። ትዳር ከባድ ነው እየኖርንበትም ስለማይ ሌላ ፓስተር ቸሬ ካስተማርከው ሰሞኑን በጣም ሁል ጊዜ ቪዲዮ እሰራበታለሁ። ይህን ቪዲዮ ብሰራበት ብዙ ሰው እንትን እንደሚል አውቃለሁ እያልኩ በውስጤ ያለውን ስለነገ ስላስተማርክ በጣም ነው ደስ ያለኝ። ይሄ እድል በዚህ ዘመን እኔ ብኖር ይህን እድል ባገኘሁት ብዬ ሁላ የተመኘሁበት ሰዓት ነው። ካስተማርካቸው ትምህርቶች እንግዲህ የቆየ ይሁን አላውቅም፣ ሰሞኑን ተለቆ ነው ቲክቶክ ላይ ያዳመጥኩት። ሴት ልጅ ዝም ብላ ተንጠልጥላ ወንድ ቤት አትግባ። ቤተሰብ አውቆ ካልሆነ ደግሞ በሰርግ ካልሆነ ደግሞ በሽምግልና አርጋችሁ ትዳር ግቡ፣ አለበዚያ መናናቅ ይመጣል አሉ።
ቤተሰቡን ማናቅ ምን ይሁን ኬት ይምጣ ቤተሰቡ ጥቁር ይሁን ቀይ ይሁን አናቅ አግብተን ይሁን እንደዚህ መከራችንን ያል ማንነቱ ማይታወቅ ሰዎች ይሄ በጣም ካስተማርከው ትምህርት በህይወት ያጠፋው ጥፋት ይሄ ነው። በህይወት ይሄ ለአሁኑ ላላችሁ ወጣቶች ትልቅ ትምህርት ነው፣ ይጠቅማችኋል። በአሁኑ ሰዓት ከማግባታችሁ በፊት ኮርስ መውሰድ እንዳለባችሁ፣ ማን ማን ሰውየው ኬት ነው፣ የትምህርት ደረጃው ምን አይነት ነው፣ ጤናው ምንድን ነው፣ በጣም ብዙ ነገር ያስተማሩ ነው። ዛሬ ስለ አንድ ትዳር ሲያስተምሩ ቤቴ ውስጥ ያለ ጉድን ሁላ ነው የምሰማው። ማንነቱ የት የቤተሰቦቹ የማይታወቅ አግብተን ዛሬ ጭንቅላታችን አይዞርም። ስለዚህ ፓስተር ቸሪ ተባረክ፣ በእውነት ተባረክ። ብዙ ወጣቶች የምሰሙ ከሆነ ይህን ፓስተር ቸሪ አዳምጡ። ልክ እኛ የሰራነው ስህተት እንዳደግሙ በህይወታችሁ እንዳደግሙ። እኔ ምናለ በአሁኑ በተወለድኩን ያልኩት በአሁኑ ጊዜ ምናለ ትዳር ቢያስኩ በዚህ ሰዓት ትዳር ቢያስኩን ያልኩት ምነው ትዳር ባል ያስኩላን ያልኩት። እና አንዳንድ ጊዜ እዚህ ጀርመን ሀገር ምንድነው ስሙ ሃይማኖት የላቸው ምናምን ምናምን ይባላል። እና ውሸት ነው፣ ሃይማኖት አላቸው። እኔ በዚህ አጋጣሚ ሙስሊሞችን ትዳር በጣም ነው ደስ የሚለኝ። ደሃም ይሁን ሀብታም ይሁን ከማግባታችሁ በፊት እዚህም ውጭ ሀገር ይኖሩ አገር ቤት ውስጥ ነው አገር ቤት ሲሆን በትክክል ሄደው ነው ውጭ ሀገርም ሆኖ ካገቡ ቢያንስ ለቤተሰብ መተዋወቂያ ብሎ ከጋብቻ በፊት ቤተሰብ እንዲተዋወቁ ብሎ ብር ወንዱ ያስልካል እናቱ። ምን ነበር የሚባለው? ብሩ ራሱ ይቅርታ ጻፉልኝ ያደርጋል። ይሄ በአብዙ በእኛ በኦርቶዶክሶቹ ብዙ የለ የሚያደርግ አብዛኛው ከወደደ ጎደደ ይገባል። ይሄ ትልቅ ስህተት ነው። ዛሬ እዚህ ሀገር ፎርም ስትሞሉ ሀይራት ትንሽ ያገባሽ ንሽ ያላገባሽ ብለው የሚሉት ትክክለኛ ናቸው። ካገባሽም ብለው ሀይራት ካላገባሽ ሌድሽ የሚጽፉሽ በህጋዊ ያላገባሽም ዘለሽ ነው ወደሽ ያገባሽ። ብዙዎች ጋር እንጣላለን። እንዴት ሀይራተት ሆነሽ ሌድሽ ትያለሽ? ትክክል፣ ዘለሽ ከገባሽ ሌድሽ ነሽ። በጋብቻ ካገባሽ ነው በትክክለኛ ያ ሰው ሀብት ይኖረውም አይኖረውም በሰርግ ካገባሽ ሰየው። ካላገባሽ ሽምግልና ልኮ ፈርሞ እግዚአብሔር ፍርድ ቃለ መሐላ ፈጽሞ ያገባሽ ነው ትክክለኛ ባል። ይሄ ግን ዝም ብለሽ ወደሽ ያገባሽው ባል ባል አይባል። እዚህ ባል ምንለው ውሸት ነው፣ ውሸት ነው። ሁልሽ የሚያሽው በትክክለኛው መንገድ ጋር ያላገባሽ ካለሽ ባልሽ አይደለም። ይሄን እንድታውቁ ፈልጋለሁ። ይሄን ነገር ሁል ጊዜ ላለው እያልኩኝ ፓስተር ቸሪ አስተማሪ ትምህርት ባል አይደለም። ጓደኛሽ ዘለሽ ወደሽ ቤተሰብ ሳይፈቅድ ዘለሽ ያገባሽ ባል ስለሆነ ባል አይደለም። ቦይ ፍሬንድ ወይ ፓርትነር ነው የሚባለው። ይህን እየወደዳችሁ ዋጡት። ባሌ ነው ባሌንም ለምን ትክክለኛ እንደሆነ ከም ሃይማኖት የላቸውም ትላላቸው። አድሮች በጣም ሃይማኖት አላቸው። እግዚአብሔርን ቃል በትክክል ያቀብታል። እኛንን ውሸታሞቹ እኛንን ውሸት የእግዚአብሔርን ቃል ሳንፈጽ ያገባ ነው እንጂ እነሱ ያውቁታል። ትክክለኛ ሃይማኖቱን ያውቁታል። በመጽሐፍ ቅዱስም ሆነ በዘመናዊም ከሄዳችሁ ስታገቢ ሄደሽ ተፈራርመሽ ካለሽ መዘጋጃ ከሌለሽ ደግሞ በቤተክርስቲያን በሽምግልና ተደርጎ ነው የሚገባው። ዘሎ ወንድ ቤት ከገባሽ ባል አይባልም፣ ባል አይባልም። ይሄ የኔ ራሱ ያረኩት ስህተት ነው፣ በህይወቴ ያረኩት ስህተት ነው። ከእንደገና ማንነቱ ቤተሰቡን ማታውቂ ልክ እንደኔ አሁን ቤተሰቦቹ ምን እንደሆኑ አላውቅም። ቤተሰቦቹ ከእንደዚህ አይነት ሰው ይራቃችሁ ነው እግዚአብሔር ይራቃችሁ ይባላል። እና የልቤን ስላስተማርከኝ ብዙ ነገር ነው የወሰድኩበት። ፓስተር ቸሪ ፋሲካዬ እንኳን ደስ አለሽ፣ እንኳን ለዚህ ቀን አበቃሽ። በራስሽ ጥረሽ ግረሽ እዚህ በመድረስሽ በእውነት ይገባሻል። ለማስታወቂያም ይሁን ለምንም ይሁን ለምንም
አንቺ ተለውጠሻል። ከዚህ በኋላ እጅ እንዳትሰጪ፣ መውደቅሽን ማየት አንፈልግም። ጥሩ ደረጃ ደርሰሽ ለልጅሽም እንድታዩ እፈልጋለሁ። ጎበዝ። ለምን ባለፈውም አንድ ጓደኛሽ ምስርም እንደ ሀና እንዳይጫወቱብሽ ብላለች። ብልጡኜ ማስታወቂያም ሲያሰሩሽ ብር ተቀበይ፣ እንዲህ ዝም አትበይ እና ቆይ እግዚአብሔር ያሰብሽበት ያድርስሽ። ትልቅ ደረጃ ላይ እንጠብቅሻለን እና በርቺ ይላለው። እንኳን ደስ አለሽ፣ ጋብቻም ከሆነ እሰይ፣ ማስታወቂያም ከሆነ እሰይ ብለናል። እንኳን ደስ አለሽ። በጣም ነው ደስ ያለኝ እና በጣም ነው የምወድሽ። በዚህ አጋጣሚ በርቺ ይላለው እና እንኳን ደስ አላችሁ እላለሁ። ቤቢና ዳጊ እንግዲህ በሚቀጥለው ደግሞ ሰላም ፈጥራችሁ ልጆቻችሁን እያሳደጋችሁ ምን እንደምትሆኑ ለሰዎችም አሪያ እንደምትሆኑ ተስፋ እናደርጋለን። መጣላት ያለ ነው ያው የእናንተ ሚዲያ ላይ ወጣ እንጂ ጥል በየቤቱ ነው ያለው እና አዲስ ነገር አይደለም። እንደዚያው ታዋቂ ሲኮን ትንሽ ይከብዳል ሁሉ ነገር ሚዲያ ላይ ሲወጣ እንጂ በየቤቱ ያለ ነው እና አዲስ ነገር አይደለም። አትሸማቀቁ። በየስራ ቦታችሁም በምንም ምንም መሸማቀቅ አያስፈልግም። ሁሏም ቤቷ ሰብስባው ነው እንጂ ጉዷ ብዙ ጉድ ነው ያለው በየቤቱ ማይወራ ጉድ እና እንኳን ደስ አላችሁ በዚህ አጋጣሚ ላለው ፓስተር ቸሬም እግዚአብሔር ይስጥ። በቃ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም እደሩልኝ። መልካም ምሽት።